ሰላም ሰላም ውድ የኢትዮ ኢንፎ ሚዲያ ተከታታዮች አሁን አጫጭር መረጃዎችን ይዘንላችሁ ቀርበናል። ከመረጃዎቻችን መካከል በ20ዎቹ የድሜ ክልል ውስጥ የሚገኝ ወጣት በሐላባ ዞን በመርመራ ሂደት ላይ እያለ ከፖሊስ ጋር በተፈጠረ አለመግባባት 7 የሚሆኑ ፖሊሶች ደብድበውት ህይወቱ ማለፉ ተሰምቷል። የቀብር ስነ ስርዓቱን በትላንትናው ዕለት በዱራሜ ከተማ መከናወኑ ተነግሯል። ሌላኛው መረጃችን ደግሞ ባሳለፍነው ቅዳሜ ከመትኖርበት አዲስ አበባ በፖሊስ ተይዛ ወደ ሐረር የተወሰደችው የህግ ባለሙያ ኤልሳቤት ከበደ ዛሬ ፍርድ ቤት ቀርባለች። የኮሮና ቫይረስን ለመከላከል እንዲረዳ ታክሲዎች የመጫን አቅማቸውን በግማሽ እንዲቀንሱ መወሰኑን የከተማ አስተዳደሩ አስታውቋል። ሌላኛው መረጃችን በውጭ ሀገር ቆዩበት ሲመለሱ ለኮሮና ቫይረስ ጥንቃቄ ሲባል በለይቶ ማቆያ ለ15 ቀናት የነበሩት መጋቢ ሐዲስ ሸቷ ለማየው ከኮሮና ቫይረስ ነጻ መሆናቸው ተረጋግጦ ዛሬ ወደ ቤተሰቦቻቸው እንዲቀላቀሉ እንደተፈቀደላቸው ተሰምቷል። እንዲሁም ከኢትዮጵያ ውጭ ወዳሉ መረጃዎች ስናልፍ ደግሞ የእንግሊዙ ጠቅላይ ሚኒስትር በኮሮና ታመው ሆስፒታል መግባታቸው ተሰምቷል። እነዚህን አጫጭር መረጃዎችን እንነግራችኋለን። አብራችሁን እንድትሆኑ በአክብሮት ጋብዘን ወደ መጀመሪያ መረጃችን ስናልፍ እጅግ በጣም አሳዛኝ ነው። ሰላሙ ዓለሙ የተባለ በ20ዎቹ እድሜ ክልል ውስጥ የሚገኝ ወጣት በሐላባ ዞን በመርመራ ሂደት ላይ ያለ ካንድ ፖሊስ ጋር ከተፈጠረው አለመግባባት የተነሳ በቁጥር ብዙ የሆኑ ፖሊሶች ደብድበውት ህይወቱ ማለፉ ተሰምቷል። የቀብር ስነ ስርዓቱም በትላንትናው ዕለት በዱራሜ ከተማ መከናወኑን ጌታሁን ሄራሞ በማህበራዊ ትስስር ገጹ ላይ ይፋ አድርጓል። በአሁን ወቅት የሚኒሊክ ሆስፒታል ያስከሬኑን የመርመራ ውጤት አጠናቆ ለህግ አካላት እንደተላከ ወንጀሉ ከተፈጸመበት ጊዜ አንስቶ በቅርበት ሲከታተል የነበረው ዶክተር ብሩክ ላምቢሶ ከሰዓታት በፊት ነግሮኛል ሲል አስፍሯል። ከሆስፒታል የወጡ አንዳንድ መረጃዎች እንደሚጠቁሙትም ከሆነ ጭካኔ በተሞላበት መንገድ በቡድን ወይም በጉዑዝ አካል በመሳሪያ ወጣቱን በመደብደባቸው በተለይም በአንጎል ውስጥ ደም በመፍሰሱ ለህልፈት በቅቷል። ከአንጎሉ መጎዳት ባለፈም አብዛኛው የሰውነት አካሎቹ ጭካኔ በተሞላበት ድብደባ ክፉኛ እንደተጎዱ መረጃዎች ይጠቁማሉ ሲል ጌታሁን ሄራሞ መረጃውን አውጥቷል። ሁኔታውን የተከታተሉ ሐኪሞችም የጭካኔውን ደረጃ ኢትዮጵያ ውስጥ የተፈጸመ ነው ለማለት የሚከብድ እንደሆነ አስመረዋል ብሏል። ይህን አስነዋሪና አውሪያዊ የጭካኔ ድርጊት የፈጸሙ 7 ያህል የሐላባ ፖሊሶች በአሁን ወቅት በህግ ቁጥጥር ስር ውለው ይገኛሉ። የከምባታ ጠንባሮ ዞን አስተዳደርም ወንጀሉ በክልል ደረጃ በገለልተኛ የህግ አካላት እንዲመረመር እንቅስቃሴ በማድረግ ላይ ይገኛልም ተብሏል። ይህን ህገወጥ የሰው ግድያን የፈጸሙ የሐላባ ፖሊሶች ተገቢውንና ወንጀላቸውን የሚመጥን ህጋዊ እርምጃ ተወስዶ ለህዝብ ይፋ እስከሚደረግ ድረስ የፍርድ ሂደቱን በንቃትና በቅርበት የምንከታተል መሆኑን የሐላባ ዞንም ይሁን ጉዳዩን የያዙት የህግ አካላት ከወዲሁ ሊገነዘቡት ዘንድ ይገባል ሲል ጌታሁን ሄራሞ አስፍሯል። የሱን ጽሁፍ በተመለከተም ዶክተር ብሩክ ላቢሶ እንደገለጸው እንግዲህ ጉዳዩ እንደተጠቀሰው የአስከሬኑ ምርመራ እንዳለቀ የሚኒሊክ ሆስፒታል የፎረንሲክ ስፔሻሊስት አሳውቀውናል። ቤተሰቡና ፖሊስ የየራሳቸውን የውጤት ደብዳቤ ይወስዳሉ። ሆስፒታሉ በዚህ ፈታኝ ወቅት በእረፍት ቀን ወይም በዊኬንድ ሳይቀር ስላገለገለን በወገኔ ስም አመሰግናለሁ ሲል ዶክተር ብሩክ ላቢሶ ገልጿል። በሁለተኛ ደረጃ ደግሞ ባለገለልተኛ ፍርድ ቤት ገዳይ ወንጀለኞቹ እስኪዳኙ ወይንም ክልል ወይም ፌደራል ይሄ እጅግ ወንጀል ነው፣ ኢሰብአዊነትና አውሬነት ነው፣ ሰውን ብቻ ሳይሆን ሀያሉንም ፈጣሪም ያስቆጣ ነው ብሏል። በሶስተኛ ደረጃም በጨዋነት ሁሉ ሰው ይህንን ድርጊት ያውግዝ፣ እኛም እስከ እውነተኛ ፍርድ መሰጠት ድረስ እንከታተላለን፣ በማንኛውም እናግዛለን፣ ህግ አለ በሚል ዶክተር ብሩክ ገልጿል። በጉዳዩ ቤተሰቦች፣ ወጣቶች፣ የዞኑና የአገራችን እንዲሁም የሰው ዘር ሁሉ በዚህ ድርጊት ያዘናችሁ ታላቁ ጌታ ያጽናናችሁ። ከዚህ በላይ መጻፍ ስለማልችል ሌሎች ጓደኞቼ ኮሙኒኬት ያደርጓችኋል በሚል ዶክተር ብሩክ ስለ ጉዳዩም በዝርዝር ጌታሁን ሄራሞ ባሰፈረው ጽሁፍ ላይ ገብቶ እንግዲህ አስፍሯል። እጅግ በጣም አሳዛኝ የሆነ ድርጊት ነው የተፈጸመው። ዓለም በእንደዚህ በጭንቅ ሰዓት ባለችበት በኮሮና ቫይረስ ሁሉም ስጋት ውስጥ ባለበት ሰዓት እንዲህም ሰው ተደብድቦ የሞተ ነው። ወደ ሌላኛው መረጃችን ስናልፍ ባሳለፍነው ቅዳሜ ከመትኖርበት አዲስ አበባ በ
በፖሊስ ተይዛ ወደ ሐረር ተወሰደችው የህግ ባለሙያዋ ኤልሳቤት ከበደ ዛሬ ፍርድ ቤት መቅረቧ ተሰምቷል። ኤልሳቤት ከበደ የህግ ባለሙያ ስትሆን ከሰባዊ መብት ጋር የተያያዙ ስራዎችን በመስራትም ትታወቃለች። የሥራ ባልደረባዋና የሰባዊ መብት ተሟጋች አቶ ኦባንግ ሜቶ ለኢትዮ ኤፍኤም እንደተናገሩት የሥራ ባልደረባችን የህግ ባለሙያዋ ኤልሳቤት ከበደ ባሳለፍነው ቅዳሜ ምሳ ሰዓት አካባቢ በአዲስ አበባ ከመኖሪያ ቤቷ ቦሌ አራብሳ አካባቢ ነበር በአዲስ አበባ ፖሊስ የተያዘችው። ለእስር የዳረጋት ነገር ደግሞ በሐረሪ ክልል አስተዳደር የሚፈጸሙ ስህተቶችን መተቸቷ መሆኑን የሚናገሩት አቶ ኦባንግ ቢፈጽሙ ስህተትና የሰዎችን የመናገር ነጻነት የሚጋፋ ነው ብለዋል። የህግ ባለሙያዋ ኤልሳቤት ቅዳሜ ለሊት ከተሰረችበት የአዲስ አበባ 3ኛ ፖሊስ ጣቢያ ለሐረሪ ክልል ፖሊስ ተላልፋ ከተሰጠች በኋላ ወደ ሐረር መወሰዷም ተገልጿል። የህግ ባለሙያዋ ኤልሳቤት ዛሬ ረፋድ በሐረር ጠቅላይ ፍርድ ቤት መቅረቧንና ለሚያዝያ 13 ቀን 2012 ዓመተ ምህረት መቀጠሯን ኢትዮ ኤፍኤም አረጋግጫለሁ ሲል ዘግቧል። የሐረሪ ክልል ጠቅላይ አቃቢ ህግም የህግ ባለሙያዋ ኤልሳቤት ከበደ የክልሉን ባለስልጣናት በመስደብና ሐሰተኛ መረጃዎችን በማህበራዊ ሚዲያ በማሰራጨት ብሔርን ከብሔር ለማጋጨት ሞክራለች የሚሉ ሁለት ክሶች እንደተመሰረቱባትም የተገኘው መረጃ ያስረዳል። ለስራ ከሄዱበት ከአውስትራሊያ ሲመለሱ መንግስት ባወጣው የለይቶ ማቆያ ህግ መሰረት መጋቢ ሐዲስ ሸቱ አለማየሁ በለይቶ ማቆያ ውስጥ ለ15 ቀናት እንደቆዩ ይታወሳል። በተደረገላቸው ምርመራም ነጻ ሆነው ስለተገኙ በዛሬው ዕለት ወደ ቤተሰቦቻቸው እንዲቀላቀሉ መፈቀዱ ተሰምቷል። ይህም ሌላኛው መረጃችን ነው። የኮሮና ቫይረስን ለመከላከል ታክሲዎች የመጫን አቅማቸውን በግማሽ እንዲቀንሱ መወሰኑን የአዲስ አበባ ከተማ አስተዳደር አስታውቋል። በአዲስ አበባ አገልግሎት የሚሰጡ ታክሲዎች የሰው መቀራረብን ለመቀነስ ከመጫን አቅማቸው ግማሽ ብቻ እንዲጭኑና ተሳፋሪዎችም እጥፍ እንዲከፍሉ መወሰኑን ነው የአዲስ አበባ ከንቲባ ጽፈት ቤት ያስታወቀው። የአንበሳ አውቶቡስና የሸገር አውቶቡስ ደግሞ ያለምንም የዋጋ ጭማሪ 30 ሰው ብቻ እንዲጭኑ ተወስኗል። ውሳኔው ከነገ ጀምሮ ተግባራዊ እንደሚሆንም ተነግሯል። የእንግሊዙ ጠቅላይ ሚኒስትር በኮሮና ታመው ሆስፒታል ገብተዋል። ቦሪስ ጆንሰን የኮሮና ቫይረስ እንደያዛቸው ተረጋግጦ በለይቶ የሕክምና ክትትል ማድረጊያ ውስጥ ነበሩ። በቫይረሱ መያዛቸው ከተረጋገጠ አንስቶ ለ10 ቀናት በለይቶ የሕክምና ክትትል ማድረጊያ የነበሩት የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን ህመሙ ጠንከር ማለቱን ተከትሎና ትላንት አመሻሽ ወደ ለንደን ሆስፒታል መግባታቸውም ተሰምቷል። የሚታይባቸው የህመም ምልክቶችና የሰውነታቸው ሙቀት እየጨመረ መሄድ ያሰጋቸው የግል ሐኪማቸው ወደ ሆስፒታል እንዲገቡ ምክር መስጠታቸውን ተከትሎ ነው ጠቅላይ ሚኒስትሩ ወደ ሆስፒታል የተወሰዱት። ጠቅላይ ሚኒስትሩ በሆስፒታል ሆነው የጤና ባለሙያዎች እያደረጉ ያለውን ጥረት ማመስገናቸውንና ህዝቡም የመንግስትንና የጤና ባለሙያዎችን ምክር እየሰማ ራሱን እንዲያድን መምከራቸውን ቃል አቀባያቸው ተናግረዋል። የአሜሪካ ፕሬዝዳንት ዶናልድ ትራምፕም በኮሮና ለታመሙት ጠቅላይ ሚኒስትር ጆንሰን መልካሙን ሁሉ እመኛለሁ፣ ሀገሬም ደህንነታቸውን አጥብቃ ትመኝላቸዋለች ብለዋል። የኮሮና ወረርሽኝ በዓለም የጤና ስጋትነት እንደቀጠለ ነው። በዓለም ደረጃ 1,274,543 ሰዎች በቫይረሱ ተይዘዋል። 69,470 ሰዎች ደግሞ በቫይረሱ ህይወታቸውን አጥተዋል። በሽታውን ተቋቁመው ያገገሙ 264,838 ሰዎች መኖር ደግሞ ለብዙዎች ተስፋ ሆኗል። አሜሪካ 336,860 በቫይረሱ የተያዙ ሰዎች ያሏት ቀዳሚ ሀገር ናት። ስፔን በ131,646፣ ጣሊያን ደግሞ በ128,948 እንዲሁም ጀርመን በ100,123 በፈረንሳይ ደግሞ በ92,839 እና ቻይና በ81,708 ሰዎች ከሁለተኛ እስከ ስድስተኛ ያለውን ደረጃ ይዘዋል። በሟቾች ቁጥር ደግሞ ጣሊያን 15887 ሰዎችን በማጣት ቀዳሚ ናት። ስፔን በ12641 በቫይረሱ በመነጠቅ ሁለተኛ ተጎጂ ናት። ኢትዮጵያም ትላንት 2 ሰዎችን በኮሮና ቫይረስ ምክንያት አጣለች። ይህም 128948 ሰዎች በቫይረሱ ተይዘውባት 15885 ሰዎች ወይም 1.23% ካጣችው ጣሊያን አንጻር የኢትዮጵያ ከ 43 ሰዎች 2 ሰዎችን ማጣት 4.65% ወይም ከፍ ያለ ነው። ይህም ከፍተኛ ጥንቃቄ ካልተደረገ ኢትዮጵያውያን የምንከፍለው ዋጋ የከፋ እንዳይሆን ያሰጋል። ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ።
እናመሰግናለን።